እምነበሃ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስልት መንቆጳዝ ዮን ቅድስት ቤተ ክርስቲያን መስቀል አብርሃ በከዋክብት አሰርገ ወሰማየ እምኩሉ ፀሐየ መስቀል አብርሃ በከዋክብት አሰርገ ወሰማየ ኩሉ ዘገብረ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ይበል ፈላሲ ዘገብአ ሀበ እግዚአብሔር ይፈልጠኒኑ እምህዝቡ ኩሉ ዘገብረ ለጽድቅ ጻድቅ ውእቱ ወዘ ሃሌሉያ እመቦ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ ወኢታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተሃቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ ከመዝማሩነ ሐዋርያት ባብትሊሶሙ ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየ ሰንዶናት ለዘተንስአ እሙታን በመንክርኪን አንቲ ውእቱ
مصوب ورق نصوح انت وستيت عمنا هبو هبست زاورد ام سمايات وهاب يهيوات لو كل عالم مثل من فسكه
አውቅቶ ለገባሬ ሰናያ አትላ አውሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረዳነ አቀበ ወአቅረበነ ወተወክፈ እነ ሀቤሁ ወተማይዘነነ ዋጽናነ ወአብጽ እስከዛቲ ሰዓት ንሳሎ እንከ ከመይቀበን በዛቲ ዕለት ቅድ ኩሎ መዋዕለ ሕይወትነ ወበኩሉ ሰላም አሃዜ ኩሉ እግዚአብሔር አምላክነ እግዚኦ እግዚአብሔር አሃዜ ኩሉ አውሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ናኩተከ ላዕለ ኩሉ ግብር በእንተ ዝንቱ ግብር ወውስተ ኩሉ ግብር እስመ ሰወርከ አቀብከነ ወአቅረብከነ ወተወከፍከነ ሀቤ
እስከ ዛቲ ሰዓት እሱ አስታውቀው ከመየ ማረነ እግዚአብሔር ወይ ሳላልየነ ወይ ተወከብ ጸሎተ ወስእለተ እምነ ቅዱሳን በእንቲአነ በዘይፌኒ ኩሎ ጊዜ ይረስየነ ከመንም ሳእ እምሱታብ የምስጢር ውሩክ ወይ እስራኤልነ ሀጣውኢነ ኪርያላይሶን በእንተ ዝንቱ ንስለከ ወነሐስስ እምናይሩትከ ኦ መፍቀሬ ሰብእ ሀበነ ከመንፈስ ዛተ ዕለተ ቅድስተ ኩሎ መዋዕለ ሕይወትነ ወበኩሉ ሰላም ምስለ ፈሪሆትከ ኩሎ ግናተ ኩሎ መከራ ወኩሎ ግብረ ሰይጣን ወምክረ ሰብ እኩ ወእንትንሣኤ ዘር ዘው ወዘጋድ
አንተ ዘወሃብከነ ስልጣን ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ዘላይ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ በጸጋ ወሳይል ዘለፍቅረ ሰብ ዘበወልድ ከዋህድ እግዚእነ ወአምላክነ ወመዳኒ ኢየሱስ ክርስቶስ ስብሐት ወክብር ወዘዝ ይደሉ ምስሌው ወምስለ መንፈስ ቅዱስ ማህያዊ ዘሩይ ምስሌሁ ይዜኒ ወዘልፈኒ ወላለመ ተንስ ለጸሎት እግዚኦ ተዛለነ ሰላም ለኩልክሙ ምስለ መንፈስከ ወካዕበ ነስተበቁዕ ዘኩሏየ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ እለ ያበው በውስተ ቅድስት አሃቲ እንተ ላይ ለኩሉ ቤተ ክርስቲያን መስዋዕተ ቀዳምያተ አኰቴተ ተስካር ዘብዞ ወዘዳጥ ዘቡ ወዘጋ ወለእለሂ
ይፈቅዱ የሃቡ አልቦሙ ዘይሁኦቡ ይትወከፍትወቶሙ ሰበሰማያት መንግሥተ ይጸጉ ዘለኩሉሁ ግብረ በረከት ስልጣን ቦቱ እግዚአብሔር አምላክነ ጸል በእንተ ለያበውኡ መባ ተወከፍ መባኦሙ ለአሃው ወተወከፍ መባኦ ለአሃት ለናሚተ ወከብ መባአነ ወቁርባነነ እግዚአብሔር አምላክነ ዘኩሎት ንስለከ ወናስተበቁአከ በእንተ እለ ያበውኡ መባ በውስተ ቅድስት አሃቲ እንተ ክርስቲያን መስዋዕተ ቀዳምያታ ስራተ አቆጥየተ ተስካር ዘብዙ ወዘ ህዳጥ ዘው ወዘጋድ ወለእለሂ ይፈቅዱ የሃቡ አልቦሙ ዘይሁኦቡ ተወኪፈ አስበ በረከት ክለት ኩን ለዓለመ ዓለም ስግዱ ለ በፍርሃት ቅድሜ